ዳሴ ግድብ ላይ እኔ የበኩሌን ቻልኩት ሁሉ አጥም የፈቀደው ድጋፍም አደርጋለሁ ኢቭን በቃ እስከ ህይወት ጭምር ላይ እየሰጣለሁ ነበር። አስር ሳንቲም ድጋፍ ነው የጉልበት አስተዋጽኦም የአስተሳሰብ አስተዋጽኦም ድጋፍ አሁን ዛሬ ሳይሆን ውጤቱ እየታየ ውጤቱ በሌለበት ጊዜ እኔ በመንግስት ሰራተኛነት ነበርኩ የወር ደሞዝ በመልቀቅ ቦንድ በመግዛት ሳትፍ ያለው በቀጣይም የሚያስፈልገውን ነገር ሁሉ ለማድረግ ዝግጁ ነኝ። እኔ ባባይ ጉዳይ እንግዲህ እስታሁንም ስናደርገው በነበረው ተሳትፎ ወደፊትም ተሳትፎን በደንብ እናደርጋለን ብለን እናስባለን። እያንዳንዳችን በሙሉ ልብ በሙሉ አቅም በምንችለው ሁሉ ይህ ነገር እንዲ ጫፍ እንዲደርስ የምንችለው ሁሉ ማድረግ እስከ ህይወት መስዋዕት ነው።